ሰላም ጤና ይስጥልኝ ዞላት ተከታታዮች ዛሬ ይጀላችሁ የመጣሁት መረጃ አርቲስት ሜላት ነብዩ ከባለቤቷ ተለያየች ይለናል በነገራችን ላይ ልክ የዛሬ አመት የቡሄ ዋዜማ ነው አርቲስት ሜላት ነብዩ ላገባ ነው ብላ ሰርፕራይዝ ያደረገችን ሰርፕራይዝ አርጋንም አልቀረችም ልክ የዛሬ አመት ከሀያ ቀን በኋላ አመት ይሆናታል ማለት ነው መስከረም አንድ ቀን በጎ አድራኮት ውስጥ ምገባ በማካሄድ ነበር ሰርጓን የቀደሰችው ቀድሳም አልቀረችም አንድ ወንድ ልጅን ዱብ አድርጋለች በአመቱ በአመቱ ግን የመጣው ደግሞ ሌላ መርዶ በአመቱን ጠብቆ ልክ ለቡሄ ዋዜማ ሹክ ብለውናል እውነት ነው የሚሉትን መረጃዎች ደግሞ እኛ ወደ እናንተ እናደርሳለን ቡሄ አደለ እንኳን አደረሳችሁ እዛ ማዶ አንድ ብይ እዚህ ማዶ አንድ ብይ ቤታችን ፈረሰ በዶክተር አብይ እዛ ማዶ አንድ ዳቤ እዚ ማዶ አንድ ዳቤ ቤታችን ፈረሰ ባዳነች አበቤ በነገራችን ላይ በእውነተኛ ታሪክ ላይ የተመሰረተ ግጥም ነው ሆያ ሆየውንና ከብረው ቆዩን ከብረው የሚለውን ለአድማጮች ትቻለው እናንተ ጨርሱት አንገብጋቢ ወሬዬ ስለመጣው ወደ ዋናው ወደ ጮማ ጉዳይ እሄዳለሁ እንግዲህ ቀደም ብዬ እንደተናገርኩት አርቲስት ሜላት ነብዩ ለቡሄዋ ዜማ ነው ላገባ ነው ብላ በሰይፉ ላይ ሹክ ያለችን ለአዲስ ዓመት መስከረም አንድ ቀን አገባለው ይሄም እንግዲህ የሚጀመረው የሚቀደሰው በጎ አድራጎቶን አቅመ ደካሞችን በመመገብ ነው ብላ አቅመ ደካሞችን በመገብ ተቀድሷል ማለት ነው ከዛም በኋላ እንግዲህ ሰፋ ያለ በጣም በሚገርም ሁኔታ በጣም ደስ በሚል ሁኔታ ኢትዮጵያ ኢትዮጵያ የሸተተ በተለይ ከጎንደር ነው ከባህርዳር ነው ኬት የመጡ ወጣቶች በአስገራሚ ሁኔታ ሰርጓን ሞቅ ደመቅ አድርገውላት የኢትዮጵያዊ የሆነ ሰርግ አስመስለውላት የአመቱ ምርጥ ሰርግ ተብሎ አልፏል በጣም ደስ በሚል ሁኔታ እንግዲህ አሁን ደግሞ አመቱን ጠብቆ አርቲስት ሜላት ነብዩ ከባለቤቷ ተለያየች የሚሉ መረጃዎች በማህበራዊ ሚዲያ ሹክ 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 እያሉ ነው ምን ያህል እውነት ናቸው መረጃውስ ምንድነው የሚሉትን ወደናንተ አንድ ለክፉ ቀን ሳላስቀር አንድ ሳላስቀር ወደናንተ የማደርስ ይሆናል በነገራችን ላይ በጣም የማልወደውና የሚያስጠላኝ ተለያዩ የሚባሉ ዜናዎችን መስራት በጣም በጣም ነገር ነው ያ ያውም የሚይ ያውም የሚልይን ያውም የሚላትን ግን ምን ታዲያ ያሉትን ወደናንተ አደርሳለሁ እንግዲህ አርቲስት ሜላት ነብዩ ከባለቤቷ ተለያየች ብለው ያቀረቡት መረጃ ምንድን ነው አንደኛ የለበሱት ልብስ የተለያየ ነው ባለቤቷ እና ለክርስትናው የለበሱ ልብስ ይለያያል ነው ሁለተኛው በሜላት ኢንስትግራም ላይ የሚኪ ሜላት የባለቤቷ ማለት ነው የሚኪ ፎቶ የለም ድሌት አርገዋለች የሚል ነው እንግዲህ ሁልጊዜም አርቲስቶቹ ሲጣሉ ብዙ ጊዜ አርቲስቶች ሲለያዩ ሲኮራረፉ የሆነ ነገር እንትን ሲሆን መጀመሪያ እርምጃቸው ምንድን ነው ኢንስትግራም ላይ በሰላሙ ጊዜ የተፖሰቱ ፎቶዎችን ድሌት ማድረግ ነው አሁንም ልክ የሚላትም ልክ እንደዛው ነው የሆነው ማለት ነው ግን እዚ ጋር የተሸወዱት ነገር ምንድን ነው ምናልባት አድማጮች ልብ ካላችሁ በማህበራዊ ሚዲያ እሷ በተደጋጋሚም ተናግራለች ቀደም ብሎ የነበራት ለሰርጉ ጊዜ የነበራት ኢንስትግራም ጠፍቶባት ወይ ደግሞ የሆነ ነገር ተደርጎባት ብቻ ዘግታ አዲስ ኢንስትግራም እየተጠቀመች እንደሆነ ቀደም ብላ ተናግራለች እንጂ የእሱን ፎቶ እዚኛው ላይ ቀደም ብላ አዲስ ከፍትም አልተናገረችም አልፖሰተችም አሁንም አልፖሰተችም ስለዚህ የእሱን ፎቶ አላጠፋችም ማለት ነው ይሄ መረጃ ሊሆን አይችልም ብዬ ነው ማስበው ብዙ አርቲስቶች ቀደም ብዬ እንዳልኩት የመጀመሪያ እርምጃቸው ፎቶ ማጥፋት ነው ሜላት መጀመሪያም ፎቶውን አልፖሰተችም አንድ ወደ ሁለተኛው መረጃ ስንሄድ ደግሞ ባለቤቷ በክርስትና ሁለት በግድ ነው የመጣው ብለዋል እንደውም እዛ ቪዲዮ ላይ ባለቤቷ በክርስትና በግድ ነው የመጣው እንደዚሁም ደግሞ የተለያየ ልብስን የለበሱት የሚሉ መረጃዎች ብለዋል ማለት ነው ለመለየቷ እውነተኝነትን ሲያመሳጥሩ የልጁ ክርስትና ነው እኔ ደግሞ የምለው ምንድን ነው የልጁ ክርስትና ነው በግድ የሚመጣበት ምክንያት አይደለም ይሄ ሌላ ነገር አይደለም ልጁ ነው አብራኩ ነው ያን ደግሞ ደስታውን በቤተክርስቲያን ተገኝቶ ልጁ ላይ የልጁን ክርስትና አንስቷል ደስ የሚል ፈገግታ ከሚስቱ ጋር ተቃቅፎ ፎቶ ተነስቷል ከሜላ ጋ ይሄ መረጃ ነው ብያ አላስብም ልብስ የም መለየት ይህን ያህል ልብሳቸውም እ የተጋነነ አይደለም እሷ ነጭ ለብሳ ጥቁር የበሻ ልብስ ነው የለበሱት ከለር አንዳንድ ጊዜ እንደዚህ ይችላል ወይ ሊያ ይችላል የዛን ያህል ደግሞ የተጋነነ ልዩነት የለውም ማሽ ነው ብዙም ይህን ያህል የተጋነነ ልዩነት የለውም እሱ ሱፍ ለብሷል እሱም የለበሰው እሷም የበሻ ልብስ ነው የጠቀሱት እነዚህ ሁለት መረጃዎች ትክክል አይደሉም ብዬ ነው የማስበው እንደ ሶስተኛ መረጃ ደግሞ የተጠቀሰው በእውነት ሰውን ለማጣላት ይመስላል አንዳንድ ጊዜ ያያ ዘልደታ ነው ይሄን ወሬ ያወራው ብለው ነው መረጃውን ያወሩት ሰዎች ማለት ነው ያያ ደግሞ ከነሜላት ሜላት ጋር ጥሩ ወንድማዊነት ልዩን ክርስትና ያስነሳ ጥሩ ነገር ያለው ነው እንደው ሌላ ሰው እንኳን እንደው ያያ ነው ያወራው እንኳን ተብሎ ቢናገር ያያ ነው እንደዚህ ብሎ ያወራው ብሎ ማውራት ይሄ በጣም ብልግና ነው በነገራችን ላይ በጣም ብልግና ነው ሰው ማጣላት ነው ሰው ማጣላት ነው ያያን ያለው ብሎ ማለት ሰው ማጣላት ነው እንዲ አንዳንድ ጊዜ እኮ እንኳን እንዲን ያለው ብሎ እንዲ ዋሽቶ ማጣላት አይደለም። እንደ እንኳን ቢሆንና ያያ እንኳን ቢያወራ ያያ እንደዚህ ያለ ተብሎ አይወራም እነዚህን ሰዎች እንደ ማጣላት ነው ተጣሉ እንደማለት ነው ነውና በጣም በጣም ነውር ነው ምናልባት እንኳን እነዚህ ሰዎች ተጣልተው ከሆነ ምናልባት ያያ አላወራ ይችላል ምንም መረጃ የላችሁም እና ይሄ ለያያም መጥፎ ነገር ነው በዛ ላይ ደግሞ ያያ እንግዲህ እስር ቤት ነው ያለው ድምፅ ልንሆነ ሲገባ ወንድማችን ይፈታ ማለት ሲገባን ይሄንን እንደተለያዩ የአያ ነው ለሌላ ሰው አውርቶ ሌላ ሰው ዘልደታ ነው ያወራው እንዳይሉ የአያ ድምፁ እንግዲህ የለም እሱ በጎ ስራ ነው የሚሰራው አሁን ደግሞ እስር ነው የት ሆኖ እንዳወራ እንግዲህ አይታወቅም አሁን ለሌላ ሰው አውርቶ ሌላ ሰው ነው የተናገረው የሚል መረጃ ነው የመጣውና ይሄን መረጃ ያመጣሽ እህታችን ምናልባት እውነት ሊሆን ይችል ይሆናል እንደ ውሸትም ሊሆን ይችል ይሆናል ግን የተጣቀሱት መረጃዎች ትክክል አይደሉም እንደ መጨረሻ መረጃ ደግሞ የያያን ዘልዳታ ስም በእንደዚህ አይነት ባይነሳ መልካም ነው ብዬ አምናለሁ ሲል ከአንደበቱ ከተሰማ አሰየው ነው ግን ቢል እንኳን አንዳንድ ጊዜ ሰው እንደው ሰው ዋሽቶ ያስታርቃል አላለም እንደዚህ ነው ምናምን እንደዚህ ነው ምናምን ተብሎ ዋሽቶ ያስታርቃል እና እንደው ዋሽቶ ማጣላት አግባብ አደለምና እንደዚህ ያለ ነገር ባታረጉ መልካም ነው ለማለት እወዳለሁ እንግዲህ ሜልዬ በአመቱ እንደዚህ ያለ ነገር ይገጥምሻል ብዬ አላስብም በጣም ነው ምንወድሽ በጣም ነው የምናከብርሽ የአንቺ ብቻ ሳይሆን የማንም ትዳር አይፍረስ አንድ ሰው መቼም ሲጋባ ተፋቅዶ ሲጋባ ኮ በጣም ብዙዎቹ ትዳር አፍርሰዋል አይደል ግን ሲያገቡ የሰርጋቸው ላይ እንለያያለን ብሎ አይደለም መለየት ያለ ነው በእርግጥ ያጋጥማል ያጋጥማል ማንም ሰው እለያያለሁ ብሎ ሰርጋ አይደግስም ሚሊየን ሰዎች ተለያይተዋል ሚሊየን ሰዎች ሰርግ ደግሰው ተለያይተዋል እነዛ ሚሊየን ሰዎች ግን የሰርጋቸውን ሲያደረጉ እንለያያለን ብለው አያስቡም ግን የነገሮች ጉዳይ ሆኖ የተለያዩ ነገሮች ያለመጣጣም ልል ነበር ምን መጣጣም ላይ ምቱ ምን ወሰደኝ ነው ብልግና ነገር የነገሮች ሁኔታ ሆኖ ላይቆም ይችላል ብዙዎቹ እንደ ሚሊየን ማንም ሰው በጣም ብዙዎቹ ትዳራቸው ፈርሷል በጣም የሚዝገ እንዴት እነሱ እንዴት ተብሎ ተብሎ ያ ሁሉ ፍቅር ተብሎ ትዳር ይፈርሳል ያው የአጋጠሞ ችግር ሊኖር ይችላል ምናልባት ፈርሶ ሊሆን ይችላል ግን እና መረጃዎቹ ያሉበት ሁኔታ እኔ ባቀረብኳቸው መንገድ የታዩኝ ኢንስትግራሟን ቀይራለች አስቀድማ እዚህ ኢንስትግራም ላይ የሚኪ ፎቶ የለም ሁለተኛ ሦስተኛ ደግሞ የልጁ ክርስትና ነው በግድን የመጣውን አይባል ነገር የለም የልጁ ክርስትና ነው ያበሻ ልብስ የለበሰችው ደስ የሚል ፈገግታ ነበራቸው ተቃቅፈው ፎቶ ተነስተዋል ሶስተኛ ደግሞ የቀረበው የሌላ ሰው ስም እንደ ማጥፋት ብዬ ነው የማስበው ስለተከታተላችሁኝ ስለ ነገር በጣም አመሰግናለሁ መልካም ቆይታ ባይ ባይ ዞላቲው አስታረቂው ቢጣሉ እንኳን እናስታርቃቸዋለን ያያ ዞላ Ay, ya sola